سلام اندمنا لاتشو ود ياغريز ووچ لملاو يكرستنا من التكتاوچ انكوان لغي تاچن لمداني تاچن لأيسوس كرستوس يلي دبال بسلام عدرساتشو يالن بتلمدو ساعت لأن انت عداديس انديو موقتاو يالكوات شون زيناوچ جيلاتشو كربيالو تملكاو تاچن لزي يوتيوب چانال عديس كوناتشو سبسكرايب بمارك بيتسابيونو بكرميام يا من الملكة وزينا دكتور دبرزيون بمكتل تقلعي منيستر نتلي شومونو يا هوات لك أمان بري هونوت دكتور دبرزيون قبر ميكيل يا إيتوبيا مكتل تقلعي منيستر نت شومت لي ستا شومونون من جوش تاوكو موال بهواتنا يفرع المنجس مكاكل بكربو يتدرقو سممنات مسارة بعد رقمالكو عادي سي كابيني دلدل نمينور يتاوكو موت من جوش تاوكو بركاتا يا هوات بوليتكاي وتادراوي بعد سلطانات ودى فدرال سلطانوج بكفتن يمارك ودى مكالاكا ملسو لماس قبات كدما زججس يتقباد دمونو قلصوال كنزي بعد سلطانات مكاكل قمبار كدامنتون يميوس دوزينا يا دكتور دبرزيون لمكتل تقلعي منيسترنات متاجسيون بمكتل دقمو آتو جيتاچو ردا لووچي قداي منيسترنات لمشوم انتا قدا لموقت متاجلوال آتو جيتاچو ردا يووچي قداي منيستر كارهون دقمو يا تقلعي منيستر عابي جهامج يووچي قداي بيرايدن تاماكاري هونو لشومو عندما يشلو باهون وقت يوتشي قداي بيرا يدن نتا ماكاري يهونوت آتو ريدو هنوسين يوتشي قداي منيستير هونو دي شومون دم يشلو منشو چاچو ملكة ثانم ستوال باهون وقت يملك التقلي منيستيرو يوتشي قداي منيستير نتن دربو يازوت آتو دمك امكونن باعد دي سوي سلطان شكرگر نيوارك بميگينيو يتبا بروس منغستات صفات بيت بمولو امباسادر نت لمشوم اندتا قدنا ينم لما مشاچت አቶ ደመቀ የአምባሳደር ነ ስልጣና እየወሰዱ እንደሰነበቱም ለማወቅም ተሽኗል የተለያዩ ሀገራት አምባሳደሮች የገናን ባል ለማክበር ላሊበላ ከተማ እየገቡ ይገኛሉ የቱሪዝም ሚኒስቴር ከፍተኛ አመራሮችና የተለያዩ ሀገራት አምባሳደሮች የገናን ባል ለማክበር ላሊበላ ከተማ ገብቷል እንግዶቹ ላሊበላ አየር ማረፊያ ሲደርሱ በከተማው አስተዳደር የሃይማኖት አባቶችና የኪነ ጥበብ ባለሙያዎች ደማቅ አቀባበልም ተደረገላቸዋል መቀመጫቸውም በአዲስ አበባ ያደረጉ አምባሳደሮች የገናን ባል በድምቀት ወደሚከበርበት የላሊበላ ከተማ የመታወቂያ ጉዞ በማድረግ በባሉ ለመታደምና በአከባቢው የሚገኙ የቱሪስት መስህብ ስፍራዎችን ለመጎብኘት አሁን ቦታው ላይ ይገኛሉ ባሉ ምክንያት በማድረግ በማንኛውም ሁኔታ ርችት መተኮስ ክልክል መሆኑን የአዲስ አበባ ፖሊስ አስተዋቀ በባሉ ምክንያት በማድረግ መርፍም እንደሚተኩስ የተገለጸ ሲሆን የገናን ባል ምክንያት በማድረግ ታህሳስ 29 ቀን 2015 ዓ.ም ተመረጠ ከጧቱ 12 ሰዓት 9 ጊዜ መርፍ የሚተኩስ መሆኑን በኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ የሀገር መከላከያ የኪነ ጥበብ ሥራዎች ዳይሬክቶሬት አስተውቋል ፖሊስ በተለያዩ ጊዜያት ባደረገው ቁጥጥር የጦር መሳሪያ የሚያዟውሩ ህገወጥ ባላትን ተጠብቀው እርችት ሽፋን አድርገው ልዩ ልዩ የጦር መሳሪያዎች እንደሚተኩሱም አረጋግጧል ከዚህ ቀደም በአንዳንድ ቦታዎች በርችት ምክንያት ጥፋት ያስከተሉ አደጋዎች ማጋጠማቸውን ፖሊስ አስተውቆ ለህብረተሰቡ ሰላምና ደህንነት ሲባል እንዲሁም ርችት መተኮስ ለጦር መሳሪያ ለሚያዟውሩ ህገወጦች ምቹ ሁኔታን የሚፈጥር በመሆኑ ለህብረተሰቡ ሰላምና ደህንነት ሲባል ርችት መተኮስ ፍጹም የተከለከለ መሆኑ የአዲስ አበባ ፖሊስ አስተውቋል ህብረተሰቡ ርችት ባለመተኮስ አስፈላጊውን ትብብር እንዲሁም ርችት በመተኮስ የህብረተሰቡን ጸጥታ የሚያውቁ ሲያጋጥሙ ለፖሊስ ሪፖርት እንዲያደርግ የአዲስ አበባ ፖሊስ መልእክቱን ማስተላልፏል በመጨረሻም የሴንትራል አዋሳ ባለቤት የሆኑት ወይዘሮ አማራጅ ዘለቀ ከዚህ ዓለም በሞት ተለዩ ወይዘሮ አማራጅ ዘለቀ ከሐዋሳ ከተማ እድገትና ከልጅነት እድሜያቸው ጀምሮ የደከሙ ሲሆን ከሐዋሳ ከተማ በተጨማሪ በኢትዮጵያ የሆቴልና ቱሪዝም ኢንዱስትሪ ላይ አሻራቸውን በጉልህ ያኖሩ ብርቱና ተምሳሌት ሴት ነበሩ ወይዘሮ አማራጅ ዘለቀ በተለይም የከተማዋን እድገት ታሪክ በጉልህ በማስተዋወቅና አብሮ በማደግ ውስጥ ትልቅ አሻራቸውን ካኖሩ ግለሰቦች አንዱ እንደነበሩ የከተማ አስተዳደሩ ማስተዋወቁን በስራት ሬዲዮ ዘግቧል ወይዘሮ አማራጅ የኤሌክትሪክ ተሽከርካሪዎችን በሐዋሳ ከተማ በአንዶር በፊት ማስገባታቸውና ስራ ማስጀመራቸውም ይታወሳል የሴንትራል ሆቴል በሐዋሳ ከተማ ወይዘሮ አማራጅ ያስተዋወቁ
በጊዜው ከፍተኛ የሆቴል ኢንዱስትሪ በከተማው ያልተስፋፋ ሲሆን አሁን ላይ በከተማው ለሚገኙ ዘመናዊ ሆቴሎችና ሪዞርቶች መሰረት ይጣሉ ሆነዋል። የሐዋሳ ከተማ አስተዳደር በወይዘሮ አማራ የዘለቀ ህልፈት የተሰማውንም ጥልቅ ሐዘን ገልጿል። ተመልካቾቻችን ለዛሬ ይዤላችሁ የቀረብኳቸው መረጃዎች እኚህን ይመስሉ ነበር። በድጋሚ ለክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ በዓል ልደት በሰላም አደረሳችሁ እንላለን። ተመልካቾቻችን ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አይዘንጉ። እናመሰግናለን።